ሁለተኛው ከንቱ ነው ያለው ትምህርትን አስተውሉ አትማሩ አላልኩ መማር አያስፈልግም አላልኩ መንፈሳዊ ማህይምነት ያበረታቱ አይደለም ማህይም ማለት በመሰረቱ አማኝ ማለት ነው ግን እንደኛ እንደምናቆቋን አስገልጥላችሁ መንፈሳዊ ዓለማወቅን ወይም ዓለመማርን ያበረታቱ አይደለም ግን ዕውቀታችሁ በእግዚአብሔር ሥራ ውስጥ የት ጋር ነው ያለው ምኑ ጋር ነው ያለው በእውቀታችን ምንድነው ያደረግነው በመሰረቱ ኢትዮጵያ ብዙ የተማረ ሰው አላት ይላል እኔ ግን ኢትዮጵያ ብዙ የተማረ ሰው የላት ብዙ የተማረ ወዳም ነው ያለው አሁን የፈለጋችሁት እናድርጉ እውነቴን እኮ ነው ማለት ትምህርት ወገኖቼ ምንድነው እሱ ትምህርት ቁምጣ ከመልበስ ሱሪ መልበሳችን አይደለም ትምህርት እየጠባብ ከመልበስ ከረባት ማሰራችን አይደለም በማህበረሰባችን ውስጥ ለውጥ እናመጣበት ለወገን ስናውለው ነው በእግዚአብሔር ሥራ ውስጥ ስናውለው ነው ለደሃ ጥቅም ስናውለው ነው ሶሎሞን አትማሩ አይደለም ያለው ትምህርት ለእግዚአብሔር ሥራ ካልዋለ ከንቱ ነው ነው የሚለው አትመካበት ጥለኸው ትሄዳለህ በእግዚአብሔር ሥራ ውስጥ አውለው ነው የሚለው እኛ የተቸገርነው እንዳውም ዛሬ በተማረው ሰው ነው ያገሬ ገበሬ ከኢትዮጵያዊነቱ በላይ አማራነቱን አያውቅም ያገሬ ገበሬ ከኢትዮጵያዊነቱ በላይ ኦሮሞነቱን አያውቅም ያገሬ ያልተማረ ገበሬ ከኢትዮጵያዊነቱ በላይ ትግሬነቱን አያውቅም የተማሩ ሰዎች ናቸው እኔ ኦሮሞ ነኝ ይላሉ እነሱና ረስማ ያለ ክርስቶስ ሬሳ ነህ ኦሮሞ ብትሆን አማራ ብትሆን ያለ ክርስቶስ ሬሳ ነህ እግዚአብሔር ሲገባብን ነው ሰው የሆነው እግዚአብሔር ይርዳል ለኢትዮጵያውያን ነን ያገሬ ደሃ ያገሬ ያልተም የተቸገርነው ወገኖች በተማሩ ሰዎች ነው አዎ የተማሩ ሰዎች ናቸው ፍልስፍናውን አምጥተው የሚበጠብጡ ትምርታቹ አገር ወገኖች ትምርታቹ ጠባብ የሚያደርጋቹ ቆነ እግዚአብሔር ይገስጸው ወገን ራዩ የሰፋ የተማረ ሰው ነው እግዚአብሔር ይፈልግ ራዩ የሰፋ ኢትዮጵያዊነትን ቀንሶ ያችን ታላቅ አገር 3000 የ3000 ዘመን እድሜ ያላት ሀገር ቀንሶ አምጥቶ አማራ ብቻ የሚያደርግ ኦሮሞ ብቻ የሚያደርግ አጥብቆ ትግሬ ብቻ የሚያደርግ አጥብቆ እንዲህ አይነት የተማረ ሰው እግዚአብሔር ይገስጸው ራያችን ሰፊ ይሁን ይስፋ ኢትዮጵያዊ ራይ አፍሪካዊ ራይ ዓለም አቀፋዊ ራይ ይኑረን ትምህርታችን ጭንቅላት ካላሰፋ ካጠበበን ጣውት እስቲ የትኛው ገበሬ ነው ስለ ኦሮሞነቱ እኔ ኦሮሞ ነኝ ብሎ ከኢትዮጵያዊነት በላይ የሚከራከር? እነዚህ ሶስቱም ብሔሮች የጠቀስኩት የምታስቸግሩን እናንተ ስለሆናችሁ ነው። እኔም እዚህ ውስጥ ነኝ። ሶስታችሁ ናችሁ የምታስቸግሩን። ኢትዮጵያን የበጠበጣችሁ ሶስታችሁ ናችሁ። ነግሬያችኋለሁ፣ እሄዳለሁ። ምን ታደርጉኛላችሁ? ሶስታችሁ ናችሁ አገሪቱን እንድታመስሉ ያውም ተማርን የምትሉ አጥባችሁ ራይዋን አጥባችሁ ያችን ታላቅ አባቶችን ሀገር ያጼ ምኒልክ ሀገር ያጼ ፋሲል ሀገር ያጼ ቴዎድሮስ ሀገር የዘራይ ደረሰን ሀገር አጥባችሁ አብርሃም ደቦች በቦምብ የተቃጠለላትን ሀገር አባቶቼ ደም ካሳ ይከፈሉባትን ሀገር አጥባችሁ ሲያጥባችሁ አጥባችሁ ትንንሽ አረጋችሁ እናንተ የተማራችሁ ስሙ ይሄ ቃል የማይናገራችሁ ሰዎች እግዚአብሔርን አመስግኑ ተምራችሁ ግን እዚህ ውስጥ ያላችሁ ስለ ኢትዮጵያ ንስሐ ግቡ እግዚአብሔር ይርዳል አዎ ወገኖች እንዲህ ያለቱ እነቱ ዕውቀት ነው ካንቱ ነው የሚለው ሶሎሞን ካንቱ ነው ካንቱ ዕውቀት አእምሮን ሰፊ የማያደርግ ዕውቀት ለወገን የማይጠቅም ዕውቀት ሰፊ ራእይ የሌለው ዕውቀት አዎ ትህትና የሌለው ዕውቀት እኔ እንዲህ ነኝ የማይሉ ሥራ ብቻ ሰርተው የሚያልፉ ስንት ሰዎች አሉ መሰላችሁ ስም አልጠቅስም እዚህ ራሱ አጠገባችን ብዙ ሰዎች አሉ እግዚአብሔር ይባርካቸው ስለዚህ ሶሎሞን ዕውቀት ከንቱ ነው ትምህርት ከንቱ ነው ሲል ቅድም እንደጠቀስኳቸው በብዙ ነገር ውስጥ አልፎ በብዙ ነገር ውስጥ ዕውቀቱንና ጥበቡን በመጽሐፍ ገልጦ ሁሉ ጫፍ ላይ ደርሶ እግዚአብሔር ከሌለበት እግዚአብሔርን የማያከብር ነገር ከሆነ ከንቱ ነው አለ። ንግስተ ሳባ ኢትዮጵያዊቱ ማክዳ የሶሎሞንን ጥበብ ልታይ ጥቅስ አልሰጣችሁም እንደው ሰዓቱን ለመቆጠብ አንድ ርዕስ ስለሚቀረኝ
የሶሎሞንን ጥበብ ለማድነቅ ከኢትዮጵያ ተነስተ የሳባ ንግስ ኢየሩሳሌም መጣች። የመጣችሁ ምን ልታይ ነው? ጥበቡ የሶሎሞንን ጥበብ አይታ ልታደንቅ ነው የመጣችሁ። ሶሎሞን ጥበቡን ልታደንቅ የመጣችሁ ንግስተ ሳባ ጥበቤ ይሄ ነው የኔ ዕውቀት ብሎ አይደለም ያሳያል። ምን አደረገ? በጥበቡ ላይ በሩን ዘጋና እግዚአብሔር መሰወያ ያሳያት ይላል። እግዚአብሔር የተመሰገነ ይሁን። ስሙ ወገኖቼ፣ በእውቀታችሁ ሰው ተስቦ ሲመጣ እውቀታችሁን ሳይሆን እውቀቱን የሰጣችሁን እግዚአብሔርን አሳዩት። አዎ፣ ትምህርታችሁን ሳይሆን ትምህርቱን ያበዛላችሁ፣ ከትቢያ ያነሳችሁን፣ ከፍ ከፍ ያደረጋችሁን እግዚአብሔርን መጀመሪያ ያሳዩት። እግዚአብሔርን የማያሳይ እውቀት ከንቱ ነው። እግዚአብሔርን የማያሳይ የማይገልጥ ትምህርት ከንቱ ነው። ምን ሰራችሁ እናንተ የኛ ጠቢባን ኢትዮጵያውያን የተማራችሁ ለቤተ ክርስቲያን ለሀገር ለወገን ምን እየሰራችሁ ነው? እናንተ ናችሁ የምትባሉት። እናንተ አንድ ላይ ብትቆሙ ኢትዮጵያ ትጠነክራለች። እግራችሁ እዛ ማዶ እዚህ ማዶ ለጥቅም ብቻ የምትሯሯጡ፣ ድሃ ለመብላት ብቻ የምትሯሯጡ እግዚአብሔር ይቅር ይበለን። ነግሬያለሁ፣ ይሄ የሌለባችሁ ሰዎች እግዚአብሔር አመስግኑ። እናንተ አንድ ሆናችሁ ብትቆሙ ኢትዮጵያ አንድ ናት። እናንተ ናችሁ የእንትናንሹም ነገር እያመጣችሁ የድሃው ጭንቅላት ውስጥ የከተታችሁት። አውቀውም ወገኔ፣ ድሃው አውቀው፣ ገበሬው ዘረኝነቱን አውቀው ዛሬም ለኢትዮጵያዊነቱ የሚሞት የእናንተ ፍልስፍና ነው የበጠበጠን። የእናንተ ትምህርት ነው አገሪቱን ያመሰው። ትምህርት ወገኖች አይጠቅምም አላልኩም፣ የተማረ ሰው አይኑራት አላልኩም። ትምህርታችን ግን ራእያችንን ሊያሰፋ በእግዚአብሔር ሥራ ውስጥ ልናውለው ይገባል። ሶሎሞን እንዳደረገው ለወገን ጥቅም የሚውለው ትምህርት ትምህርታችን ላይ ራሳችንን ዘግተን መጀመሪያ እግዚአብሔርን ማሳየት ስንችል፣ ሌላ በተቃራኒው ያለ ሌላ ሰው መጽሐፍ ቅዱስ ላይ ታገኛለች። ሕዝቅያስ የተባለ ንጉሥ ትሞታለህ ብሎ እግዚአብሔር ነገረው። ትሞታለህ አለ። ትሞታለህ ሲለው ወደ ግርግዳ ዞሮ አለቀሰ። እግዚአብሔር ሆይ እድሜ ጨምርልኝ ብሎ ሕዝቅያስ ኢትዮጵያዊ ይመስለኛል። አንዳንድ ጊዜ እኛ እድሜ አንጠግብም። እውነቴን እኮ እድሜ አንጠግብም። እድሜ ወገኖቼ መርዘሙ አስፈላጊ የሚሆነው ለምንድን ነው ያላችሁ እንደሆነ ለእግዚአብሔር ጥቅም ካዋለው ብቻ ነው። እድሜ ቢንዘላዘል ዋጋ የለውም እግዚአብሔር ከሌለበት። ስለዚህ ወደ ግርግዳ ዞሮ እግዚአብሔር እድሜ ጨምርልኝ ብሎ ስቅስቅ ብሎ አለቀሰ። አንዳንድ ጊዜ እግዚአብሔር ይበቃል ሲል ብንሄድ ነው የሚሻለን። ያለ እግዚአብሔር ለምነን የምናመጣው እድሜ የመከራ ዘመን ነው የሚሆነው። ሕዝቅያስ ዋጋ ከፍሎበታል። ለተጨመረለት 15 ዓመት ተጨመረለት። 15 ዓመት እንደተጨመረለት ከተጨመረለት እንደ የሰሙ የባቢሎን ነገስታት ወርቅ እጅ መንሻ አማሃ አስይዘው አሽከሮቻቸው ሕዝቅያስ ከበሽታው ድኖ እድሜ አግኝቷልና ሄዳችሁ አይታችሁ ብለው የአሕዛብ ነገስታት ወደ ሕዝቅያስ ቤተ መንግስት ሰዎች ላኩ። ሕዝቅያስ ወገኖች ምን አደረገ? ሶሎሞን ንግስት ሳባ ስትመጣ ጥበብህን አሳየኝ ስትለው በጥበቡ ላይ በሩን ዘግቶ ጥበቡን የሰጠውን እግዚአብሔርን እንዳሳይ አይደለም ያደረገ። እንዴት ዳንክ ሲሉት ያንተቶ ያዳነኝ አምላኬ ይሄ ነው ብሎ አይደለም የተናገረ። እግዚአብሔር አዳነኝ ብሎ እግዚአብሔርን ክብር አልገለጠም። ያንተቶ ምን አደረገ? ወሰደና መጋዘኑ በመጋዘኑ ያለውን ወርቅ፣ በመጋዘኑ ያለውን ብር፣ በመጋዘኑ ያለውን የከበረ ዕቃ አሳያቸው ይላል። ባቢሎናውያን እሱን አዩና ተመልሰው ሄደው አገራቸው ደርሰው ጦር ላኩበት። ሰማችሁ? ጦር ላኩበትና ድምጥ ማጡን አጥፍተው ወሰዱት። አንዳንድ ጊዜ የኛ እውቀት እንደዚህ ነው። ስማ፣ በትምህርት ተስቦ ሰው ሲመጣ በርህን ዝጋና ትምህርቱን የሰጠህን እግዚአብሔርን አሳይ። በእውቀት ሰው ተስቦ ሲመጣ እውቀቱን የሰጠኝ አምላክ ይሄ ነው በልና እግዚአብሔርን ግለጥ ለሰው። እግዚአብሔር ይርዳል። ስለዚህ እውቀታችን ወገኖቼ ጥቅም የሚኖረው ከእግዚአብሔር ስልጣን በታች ስናደርገው። ትምህርታችን ወገኖቼ ክብር የሚኖረው ዋጋ የሚኖረው ከፀሐይ በላይ የሚያልፍ ከዚህ ምድር ላይ የማይቀር እንዳይሆን ስንሰራበት ነው። በድሃ ጥቅም ውስጥ ስናውለው ነው። በቤተ ክርስቲያን ጥቅም ውስጥ ስናውለው ነው። ለእግዚአብሔር ክብር ስናውለው ነው። እግዚአብሔር ይርዳል። ሰዓት አለኝ አንዲት ቀርተኝ ላስፈቅድ እንጂ እንግዲህ
ስለዚህ ዕቀታችሁንና ጥበባችሁን በእግዚአብሔር ሥራ ውስጥ አውሉት እንዳልኳችሁ እግዚአብሔር ከሌለበት ጥበብ ራሱ ጭንቀት ነው ምንድነው አልኳችሁ ምንድነው አሁን እስቲ እንደው በሞቴ አንድ ጥያቄ ልጠይቃችሁ ከተማሩ ሰዎችና ካልተማሩ ሰዎች እሱን ተውትና ኢትዮጵያ ሳላችሁና እዚህ ሳላችሁ ስለ ጤናችሁ የትኛው ትጨነቃላችሁ እዛ ሳለን ጃርዲያ አናቅ ላሞቹ እንዲረግጠውት ያለፈውንና ውሃው ዛጋ ቆቶ ሆነ ከጠማን ጎንበስ ብለን ጠጥተን ያደግን አሁን ትጠጣላችሁ ስላወቅን አሁን ያመናል ያን ያመና ያቀር ሌላ ልጨምርላችሁ ዓለም አሁን እንቅልፋቱ የሚያድርበት የምንድነው የአቶሚክ ቦምብ አለ እንቅልፋቱ የራሱ ዕውቀት ዓለምን እያስጨነቀው ነው ያለው ዕውቀት እግዚአብሔር ከሌለበት ጭንቀት ነው እግዚአብሔር ካልገባበት ጭንቀት ነው መርዝ ነው ገዳይ ነው ዓለም ሲጨነቅ ያድራ አሜሪካ ትጨነቃለች ስንት ሰው ላይ ታስተማራላችሁ መሰለኝ ኢራን ላይ ኮሪያ ላይ አንዱ አንዱ ሲመርጅ የሚወጣው ወጪ ዕውቀት ጭንቀት ሆኗል ይፈነዳ ይሁን እንቅልፍ የለም እንቅልፍ የለም አሁን ኢትዮጵያ በምን ትጨነቃለች የረር ጋር አይፈነዳል ራሱ ወገኖቼ እግዚአብሔር ከሌለበት ጭንቀት ነው ቤታችሁ ውስጥ ተመልከቱ እግዚአብሔር የሌለው ዕውቀት ጭንቀት ነው ዋሽቼ ከሆነ ራሳችሁን ፈትሹ እግዚአብሔር ያልዋጀው እግዚአብሔር ያልቃኘው እግዚአብሔር ያልከበረበት ትምህርት ጭንቀት ነው ጭንቀት ነው ስለዚህ ከንቱ ነውና ዕውቀታችሁ በእግዚአብሔር ይያዝ ዕውቀታችሁ በእግዚአብሔር ይገራ ዕውቀታችሁ በእግዚአብሔር ስልጣን በታችሁ ከሰማይ በላይ ላለ ነገር ስሩበት ለማለት ነው የዚህ ዓለም ዕውቀት ጭንቀት ነው ወኝነት ራችሁ ስታበቁ ዶክተር ሆናችሁ ፕሮፌሰር ሆናችሁ ዝቅ ብላችሁ ስትሰግዱ ስትጾሙ ስትጸልዩ የተማሩ ጓደኞቻችሁ ሊተቿችሁ ይችላሉ ግን እዛ ውስጥ ጥበብ ነው ግርግዳው ስትሳለም እንዴ ምንድነው የምትስመው ይላችኋል እዛ ላይ ግን በረከት አለ ለእናንተ ለሰዎች ወኝነት ነው እኛ ግን ጥበብ ነው የጳጳሳቱን የካህናቱን ወገኖች መስቀል ስትሳለሙ ለተማሩት አወቅን ለሚሉት ለሚመራመሩት ተጨባጭ ነገር ለሚፈልጉት የእናንተ መስቀል መስፋ ሞኝነት ነው ግን ጥበብ ነው መዳን ነው እዚያ ውስጥ ያለው መንፈስ ቅዱስ ይግለጥላችሁ ስለተማራችሁ እውነትን ለማድረግ ወደ ኋላ አትበሉ ጫማችሁን አውልቃችሁ መቅደስ ስትገቡ ለሌሎች ሞኝነት ነው ለእኛ ግን ጥበብ ነው እግዚአብሔር ይርዳ ጥበብ ነው ይሄን መጽሐፍ ቅዱስ እንዴት ይገልጣዋል አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 18 እስከ 20 ማንም ራሱን አያታል ከናንተ ማንም የዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞ ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና ይላል የጌታችን ያምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሞቶ ሰውን አዳነ ሲባል እንዴት ሙት ያድናል ሞት ራሱን ማዳን ያልቻለ እንዴት ሌላውን ያድናል ለዓለም ይሄ ሞኝነት ለእኛ ለምናምን ግን ምንድነው እስቲ ጥበብ ነው በልዋካችሁ ጥበብ ነው ስለዚህ የዓለሙ ዕውቀታችሁ ይሄንን እግዚአብሔር ጥበብ እንዳያስቀርባችሁ በዚህ ይዋጅ በዚህ ይታሽ በዚህ ውስጥ ይግባ ለዚህ ነው ሶሎሞን እግዚአብሔር ከሌለበት የዚህ ዓለም ጥበብ ንፋስን እንደመከተል ነው ይላል ንፋስን እንደመከተል ነው ይለናል ሶስት አዋቂዎች ይባላሉ ላነቃቃችሁ ነው እችን እንኳን መነግራችሁ ሶስት አዋቂዎች መንገድ ላይ ሲሄዱ የዓለም ጥበብ መጨረሻ ላይ እግዚአብሔር የሌለበት የዓለም ጥበብ ታያላችሁ ራሷን ነው የሚበላት ይችናል ራሷን ነው የሚበላት እነዚህ ጄኔቲክ ኢንጂነርስ የሚባሉት የዝርያ ማዳቀር ስራ የሚሰሩ ሰዎች እየሰሩ ያሉትን ታውቃለህ የመረጥናቸው ፕሬዝዳንት ኦባማ እሱን ችለዋል ሌላ ነገር ነው እንጂ አልቻለ ግብረ ሰዶማ ያነጻነት እንደዚህ አይነት ሰዎች በእግዚአብሔር ስራ ገብቶ ለሚዳክሩ ሰዎች ፈቃዱን አግኝተዋል ሰይጣን በአገሪቱ ላይ እንዲፈነጭ አድርጓል እግዚአብሔር ይማራቸው ሁላችንም የኃጢአቱ ተሳታፊ ከሆን እግዚአብሔር ይቅር ይበለን እኛንና ይመረጥናቸው እነዚህ ጄኔቲክ ኢንጂነርስ እነዚህ የዝርያ ማዳቀል ስራ የሚሰሩ ሰዎች ምን እየሰሩ ነው ያላችሁ እንደሆነ ከእንስሳ ከሰው የተሻለ ዲኤንኤ አለ
ጠንካራ የሆነ የእንስሳ ደም ያለ ሰው የሌለው እነሱ ውስጥ ያለ ደም ያለ ያን ጠንካራና ይጠቅማል የሚሉትን ደም ከእንስሳ ወስደው ከሰው ደግሞ ይጠቅማል የሚሉትን ወስደው ሁለቱን በማዳቀል ላይ ናቸው። ምን አይነት ሰው ሊፈጥሩ ተዋግቶ የማይደክመው የማይርበው በበረሃ ቢላ ጠንካራ ወታደር ለመፍጠር በስራ ላይ ናቸው። ታላላችሁ ዞሮ ግን ይሄ ሰው ራሳቸው ነው የሚበላቸው። ዓለም የምትጠፋው በራሷ ዕውቀት ነው። ሶስት ጠቢባን መንገድ ላይ ሲሄዱ ይባላል አጽማገኙ ምሳሌ ነው። አጽማገኙና አንደኛው እኔ ስጋ አለብሰዋለሁ፣ ሁለተኛው ደግሞ ምን አለ አንተ ስጋ ካለበስከው እኔ አቆመዋለሁ አለ መጀመሪያው። ያኛው ደግሞ እኔ ስጋ አለብሰዋለሁ ሁለተኛው፣ ሶስተኛው አንተ ስጋ ካለበስከው እኔ እንዲንቀሳቀስ አደርገዋለሁ ህይወት ትዘራበታለሁ። ሶስቱም ስራቸውን ፈጸሙና ያ አጽም ሲቆም ምን ሆነ መሰላችሁ? ጅብ ሆኖ ቆመና ሶስቱም ጥርግርግ። እንዲህ ነው የሚሆነው የዓለም ጥበብ እግዚአብሔር ከሌለበት። ስማ ወንድሜ ጥበብህን በእግዚአብሔር ነገር ውስጥ አውለው። ለዚህ ነው መማር ከንቱ ነው ሳይሆን ያለው ሶሎሞን እግዚአብሔር የሌለበት ጥበብ ከንቱ ነው መጥፊያ ነው ብሎ ነው የሚናገረው። እና ይህን ደግሞ በዓለም ላይ እያየን ነው ያለ ነው። ያክል ስለ ጥበብ ካልኳችሁ ይበቃችኋል። ሶስተኛውና የመጨረሻው ሶሎሞን ከንቱ ነው የሚለው ሀብት ነው። እስኪ በሞት ሀብት ከንቱ ነው? ሀብት ከንቱ አይደለም። ሀብት ግን ያለ እግዚአብሔር ከሆነ አጥፊ ነው። ሀብታም መሆን በራሱ መጥፎነት ባይኖረውም ክፋት ባይኖረውም፣ ሀብት ግን እግዚአብሔር ከሌለበት ጣዖት ነው የሚሆነው። ስለዚህ ሀብታም መሆንህ ዋጋ የለውም ከንቱ ነው። ንፋስን እንደመከተል ነው ይላል። ንፋስን ተከትሎ የሚደርስበት ወዴት እንደሚሄድ የሚያውቅ ሰው አለ? ንፋስን ተከትሎ መያዝ የሚችል ሰው የለም። ወገኖቼ የሀብት ፍላጎት ያለው ሰው እዚህ እንኳን ተቀምጦ ብዙ ነገር አሁን የሚሰራ አሁን እዚህ እየተናገርኩ ሎተሪ ወጥቶለታል፣ ቤት ሰርቷል፣ ቢች ዳር ሌላ የምንድን ነው የቫኬሽን ቤት ሰርቶ ደግሞ እዚህ አሁን የዳላስ መድኃኒዓለም የሌለው ነገር ካለ ደግሞ እንደ ትንሽ ነገር እንደሚሰጥ ያስባል። አዎ ሐሳቡ ብቁ ነው፣ አይቆምም። እሱን ሰርቶ ሲጨርስ ደግሞ ሌላውን ነገር ይሰራል። እንደዚህ ነው። ስለ ሀብት ምኞት ያለው ሰው ከእግዚአብሔር ሐሳብ ውጪ እንደ ንፋስ እንትኑ አይቆምም፣ አስተሳሰቡ አይቆምም። ሁልጊዜ ሲሄድ ነው የሚውለው። አዎ ስለዚህ መቆሚያ ሊኖረው ይገባል። ያ መቆሚያ የሚመጣው ከየት ነው ያልን እንደሆነ እግዚአብሔርን ከሀብታችን በላይ ስናደርግና ሀብቱን የሰጠን እግዚአብሔር ለክፉ ነገር ሳይሆን በስራው ውስጥ እንድናውለው እንደሆነ ሲገባን ነው ብሎ ነው የሚናገረው። ሀብት ከንቱ ነው ስንል እግዚአብሔርን ጥለን እግዚአብሔርን ትተን የእግዚአብሔርን ሰንበት ጭምር ራሱ ለሀብት ማግኛ መስዋዕት አድርገን የምንሰራው ነገር ከንቱ ነው፣ ጥለውት ይሄዳለህ። ወንድም እግዚአብሔር በሰጠህና ልትኖርበት በሚገባው ዘመን በአግባቡ ሰርተ የሚገባህን ወስደ ያለ ግፍ ሰብስበ በቀናነት ኖረ እግዚአብሔርን አምልከ እለፍ። ብትሰበስበው አትበላውም። እንኳን አንተ አይደለህም ልጅህ እንደሚበላው እንኳን አታውቀው። የሚያክሰዋለ ከእናንተ ማለት አለ ይል። አንዳንዱ እኮ አባቶች ያጠራቀሙት ብር ላይ ነው ልጆች እርስ በርስ ተጣልተው ተጫረሱ አይደል? በፍርድ ቤት የሚቆሙት ውርስ ላይ ነው አይደል የሚጣሉት? እኛ አይደለንም በግፍ እግዚአብሔርን አስቀይመን በግፍ የእግዚአብሔርን አምልኮ አስቀርተ ሰንበቱን ረግጠ መጠጥቀ የምትሰበስበው ገንዘብ አንተ አይደለህም ልጅህ እንኳን እንደሚበላው አታውቅም ነው ሶሎሞን። ስለዚህ በአግባቡ ኑር፣ እግዚአብሔር በሰጠህ መጠን ስራ ነው የሚለው። አንድ ጊዜ አንድ ለቅሶ የሄድኩኝ ኢትዮጵያ ውስጥ ለቅሶ ቆይቷል። ለቅሶ ግራውንድ ፕላስ ዋን ነው። ግራውንድ ፕላስ ዋኑ ግን የጭቃ ነው። ሰምታችሁ ነው? የጭቃ ግራውንድ ፕላስ ዋን። እንደዚህ አይነት ግራውንድ ፕላስ ዋን ኢትዮጵያ ውስጥ ብቻ ይመስለኛል ያለ። አሁን መጽሐፍ ቅዱስ ላይ የምናያቸው ብዙ ነገሮች እኮ እኛ ሀገር ብዙዎቹ አሉ። አሁን እንስራ ሌላ ሀገር ብትሄዱ እንስራ ማለት ይሄ ነው ተብሎ ሰውየውን ተማሪውን ሙዚየም ወስደው አሳይተው እንስራ ማለት ይሄ ነው የድሮውን ነው የሚያሳዩ። እኛ ሀገር ግን አሁንም ምን ይደረግበታል? ውሃ ይቀዳበታል አይደለን? አታውቁ? እንደዚህ እየመጣን ካላስታወስናችሁ ትረሳላችሁ። አንዳንዶቻችሁ ተሸክማችሁም ይሆናል። እንደ
እንደዚህ አይነት የጭቃ ቤት እኛ ጋር ነው ያለው ይሄ የጭቃ ቤት ወጣንና ላይኛው ድርብ ላይ ነው ለብሷለው ቀቀቀቀቀቀ ይላል እንደዚህ ይጮሃልና የማን ቤት ነው በየጠየቁ የማን ቤት ነው ፊታውራሪ ማን የሚባሉ አጼ ምኒልክ ሲወርዱ አይለስላሴ ደግሞ አልጋውራሽ ሲወርዱ ያን ጊዜ የተሰራ ቤት ነው አሁን አሉ ወይ ሲባል አይየሉ አሁን ማቀበሌ ወርሶታል አሁን ፊታውራሪ በሞቴ ቀበሌ እንዲወርሰው ነው ያን ቤት ተሰሩ ልጄ ይኖርበታል ልጄ ትኖርበታለች ብለው ነው ይሰሩ እሳቸው ማወቁም ቀበሌ እንደወረሰው ለምን እንደሆነ እንማመጣላችሁ መሰላችሁ የምን ሰበስበው በግፍ የምን ሰበስበው አሁን ዝም ብለን አምልኮተ እግዚአብሔርን ትተን ከቤተ ክርስቲያን ርቀን በግፍም ደግሞ በቅንነት ባልሆነ በጉቦ በተለያየ የምን ሰበስበው ወገኖች ትል ይበለዋል ዋጋ የለው አንዳንድ ጊዜ በእግዚአብሔር ቤት ሰዎችን አይታችሁ ከሆነ ደሃ ነው በእግዚአብሔር ቤት ያለው ወይስ ሀብታም ነው እስቲ ንገሩኝ ማን ነው ያለው ለምን መሰላችሁ የክርስቲያኖችን እንጀራ እግዚአብሔር ደቃቃ አርጎት እስራኤል ከምድር ምድር ሲወጡ መና ያወረደ ነበር የሚያበላቸው መና ያወረደ ሲያበላቸው ያ መና በጣም ደቃቃ ነው ያን ደቃቃ መና ተንበርክከው ነበር የሚለቅሙት ሰማችሁ እንዴት ሆኖ ነው የሚለቅሙት ተንበርክከው ነው የሚለቅሙት ሲለቁ ደግሞ የእለታቸው ብቻ ነበር የሚለቅሙት ልክ የክርስቲያን እንጀራ እንደዚህ ነው የእለት እንጀራዬን ስጠኝ ዛሬ ብላችሁ ጸልዩ ነው የተባለው ደቃቃ እንጀራ ነው የሰጠን ለምን አብዝቶ ከሰጠን ብዙ ጊዜ አያገኘንም የት ያገኘናል ያመት ቢልኖሮ ያመት እንጀራችንን ለመውሰድ በአመት አንዴ ነው የምንመጣው በጀታችን ይዝና ተተፍለ ሌላ አሁን ግን የለት እንጀራ ፍለጋ ደቃቅሎ እንጀራችን ያቺን ፍለጋ ነው የምንመጣው እግዚአብሔር ይርዳ እግዚአብሔር ሁላችንን ማፍታም ማድረግ አቅቶት አይደል ለምንድን ነው ያላችሁ ምን ከቤቱ ስለምንርቅ ባገኘነው ነገር ከሰማይ በታች በሆነው ሀብ ከቤቱ ስለሚያርቀን ነው ከእግዚአብሔር ፍቅር ስለሚያርቀን ነው ስለዚህ ወገኖች ሀብት የያዛችሁ ሰዎች ያልፋል ይቀራል በሀብታችሁ እግዚአብሔርን አክብሩ ሀብት አትያዙ አላለም እግዚአብሔር ነገር ግን ጣዖት አድርጋችሁ አታምልኩት ለምን ከንቱ ነው ሰበሰብከው እንጂ አትበላው አንተ አይደለህም ልጅህ እንኳን እንደሚበላው አታውቅም ነው የሚለው ስለዚህ ሀብታችሁ በቤተ ክርስቲያን ውስጥ ሀብታችሁ በሀገር ውስጥ ሀብታችሁ በወገን ህይወት ውስጥ የስንቶቻችሁ አልፏል ያላችሁ ሰዎች ከሌላችሁ መቼ ምን ይደረጋል እንደኔ ደቃቃ እንጀራ ያላችሁ ሰዎች እየተንበረከክናችሁ እየለመንናላለን እግዚአብሔር ይመስገን እኔ ደቃቃ እንጀራ ስለሰጠኝ ክብር ለርሱ ይሁን ደቃቃ እንጀራ ባይሰጠኝ ኖሮ የት ያገኘኝ ነበር እግዚአብሔር እጠፋበታለሁ ስለዚህ ይሄንን ነው የሚለን ብላችሁ ነው ዕብራውያን 13 ቁጥር 5 ላይ አካሄዳችሁ ገንዘብን ያለ መውደድ ይሁን ያለኝ ይበቃኛል ይበቃኛል በሉ ይላል ይሄን ቃል ይተውና ሰዎች ይሄ ቁጥር የማይለያይ ነው ልክ እዚሁ ላይ እርሱ ራሱ አለቅህም አልተውህም ብሏል ብለው ይላሉ ይቺኛዋን ጥቅሷ የላኛዋን ትተው እርሱ ራሱ አለቅህም አልተውህም ብሏልና እግዚአብሔር አይተወኝም ይላሉ ማንን ነው ግን ያለው ያለኝ ይበቃኛል የሚለውን ነው እግዚአብሔር አልተውህም ያለው ያለኝ ይበቃኛል አልስገበገብም በግፍ ሀብት አላካብትም ዳሃረ ግጭ ሀብታም አልሆንም በግፍ ገንዘብ አልተበስም ያለው ያንን ያለኝ ይበቃኛል ላለው እግዚአብሔር ይቆምለታል ነው የሚለው አንዳንድ ሰዎች ይመጡና ድንቢጥን ተመልከቱ ብሏል ይላሉ ድንቢጥን ተመልከቱ ያለው ለማን ነው ቦተራ ለሌላቸው እኛ ቦተራውም አለን ድንቢጥም እናያለን ለድሃ የማይሆን ለሌላ የማይሆን ለቤተክርስቲያን የማይሆን በግፍ የሰበሰው ቦተራ አለን እንመጣና ደግሞ እዚህ ድንቢጥን ተመልከቱ ብሏል ድንቢጥን ተመልከቱ ያለው ጌታ አትስቡ አትፍሩ ያለው ጎተራ ለሌላቸው ወገኖች ለማይስገበገቡ ነው ገንዘብ ጣዖት ላልሆነባቸው ህይወታቸውን ለእግዚአብሔር ለሰጡ ሰዎች አትፍራ እኔ ካንተ ጋር ነኝና ብሏል እግዚአብሔር ክብር ይሁንለት ስለዚህ ለነገ አትጨነቁ ለነገ ቀኑ ራሱ ይበቃዋል ያለው ሰው እግዚአብሔር ምን አይነት ሰው ነው ያለ እንደሆነ ህይወቱን ፍጹም ለእግዚአብሔር የሰጠ ከእግዚአብሔር በላይ ገንዘብና ጥቅምን ላደረገ ሰው ስለዚህ ወገኖቼ ነገሩ ይበቃል ሶሎሞን ሁሉ ከንቱ የከንቱ ከንቱ ሲል በመግቢያዬ ላይ እንዳልኳችሁ አትማሩ አላለ አይጠቅምም ዕውቀት አላለ
ገንዘብ አትያዙ ገንዘብ ማያዝ ኃጢያት ነው አላል ወገኖቼ ሀብታም ከመሆናችን ጋር እግዚአብሔር ጠብ የለው ጠቡ ገንዘቡን ስናመልከው ስባለ ስልጣናት ሁሉ አላል ስልጣን ባለ ስልጣን ከመሆናችን ጋር እግዚአብሔር ጠብ የለው በስልጣናችሁ ግን እግዚአብሔርን ጥቀሙት ነው ያለው ስለዚህ እነዚህ ነገሮች በልክ ስንይዛቸው ነው ሚዛን የሚኖረው ሚዛኑ ምንድነው የማይቀር የምንሄድበት ሀገር አለ የተዘጋጀልን መንግስት አለ በዚህኛው ሀገርና በዛኛው ሀገር መካከል ሚዛን ሊኖረን የሚችለው እነዚህ ነገሮች በልክ ስንይዛቸው በአግባብ ስንይዛቸው እግዚአብሔር እንዳለ ስንቆጣጠራቸው ሲቆጣጠሩ ሳይሆን በቁጥጥራችን ስር ስንናውላቸው ለምን ሁላችንም እንዴዳል ሁላችንም ለሁሉም ሰው አለኝ የሚለው የለኝም የሚለው ይሄዳል ማንንም ሰው አይቀርም ስለዚህ ይሄን ግምት ውስጥ አስገብተን ቀዳሚው ነገር የእግዚአብሔር ነገር ይሁን ቀዳሚው ነገር የእግዚአብሔር ህግ ነገር ይሁን ቀዳሚው ነገር የቤተ ክርስቲያን ጉዳይ ይሁን ቀዳሚው ነገር ወገኖቼ የወንጌል ጉዳይ ይሁን እግዚአብሔር መጀመሪያ እስቲ እግዚአብሔር ስንተኛ ነው በህይወታችሁ ስንተኛ ነው ስንተኛ ነው አረ አይደለም አይደለም ለምን መሰላችሁ ከማን ጋር አወዳድረን ከማን ጋር ታወዳድሩታላችሁ እግዚአብሔር ለአባባል አንደኛ ልንል እንችላለን እግዚአብሔር ተወዳዳሪ የለውም ክብር ለርሱ ይሁንልን ስለዚህ ወገኖች በህይወታችን ውስጥ እነዚህ ነገሮች ቁልፍ እነዚህ ነገሮች ወደ ኋላ የሚስቡን እንዳይሆኑ እንድንጠነቀቅባቸው ነው ማሳሰቢያ ለመስጠት የሞከርኩት የእግዚአብሔር ቸርነት የወላዲተ አምላክ ቃል ኪዳን የቅዱሳን ጸጋ የመላእክት ጥበቃ ከሁላችን ጋር ይሁን አባቶቻችን በረከታቸው ድልማትነሳ ረድኤታቸው ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር እግዚአብሔር ከእናንተ ጋር ይሁን በመምህራችን አድሮ ያስተማረ